ሀገራዊ የምክክር ኮሚሽኑ የታለመለትን አላማ እንዲያሳካ ድጋፍ እንደሚያደርጉ በደቡብ ጎንደር ዞን የሚገኙ ነዋሪዎች ተናግረዋል ምክክሩ የአማራ ክልል ህዝብ ጥያቄዎችን ለመፍታት ትልቅ እድል ያለው መሆኑንም ነዋሪዎቹ ገልጸዋል ካሰው መንጌ ኢትዮጵያን አሁን ካለችበት የፖለቲካ ስብራት ለማውጣትና ሀገራዊ መግባባት ለመፍጠር እንደ ሀገር ብሔራዊ የምክክር ኮሚሽን ተቋቁሞ የተለያዩ ስራዎችን እያከናወነ ይገኛል ሀገራዊ የምክክር ኮሚሽኑ እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት ቁልፍ ጉዳይ ተደርጎ ይወሰዳል እንደ አማራ ክልልም በክልሉ እያጋጠሙ ያሉ ችግሮችን ለመፍታትና የክልሉ ህዝብ የሚያነሳቸውን ጥያቄዎችን ልባት ለመስጠት የምክክር ኮሚሽኑን እንደሚደግፉና የበኩላቸውን እንደሚወጡም ያነጋገርናቸው በደቡብ ጎንደር ዞን የሚገኙ የህብረተሰብ ክፍሎች ተናግረዋል በኢትዮጵያዊነታችን ተማምነን ችግር ካለም የኔ የምክክር ኮሚሽኑን ገድፈን እኛ ድሮ ህገ መንግስቱ አልተሳተፍንም እያልን እኮ ነው በየመድረኩ ነገ ደግሞ በዚህ በምክክር ኮሚሽኑ አልተሳተፍንም ብለ ልንጮሆ ነው አጋጣሚውን መጠቀም አለብን ይወክሉናል ምንላቸውን ሰው ወክለን እዛ ላይ ሊያቀርቡልን ይገባል በዚህ ላይ አሁን ምናልባት የክክር ኮሚሽኑ በጥቅሉ ጥሩ አካሄድ ጅምሮች አሏቸው ነገር ግን ደግሞ ህዝቡ በከፍተኛ ደረጃ አሁንም የሚጠባበቀው ይህንን የምክር ኮሚሽን ነው አጠቃላይ በየማነት ጥያቄዎች ይጠይቃሉ አማራ ክልል ላይ ሰፊ ጥያቄዎች ናቸው የሚጠየቁት ከሀስከፈ አጠቃላይ ከአንድ እስከ ስድስት ተዘርዝሯል ዋና ዋናሽ ተብሎ ማለት ነው እነዚህ ጥያቄዎች ያደሩ ጥያቄዎች ናቸው ጥያቄዎቹ ያደሩ በመሆናቸው አሁን ላይ ይፈታል ተብሎ የኢትዮጵያ ህዝብ ና የአማራ ህዝብ በትኩረት ነው እየተከታተለ ያለው ና ለዚህም የአማራ ህዝብ በተለይ ደጋፊ ነው አጋዥ ነው ግን ደግሞ አሁን የምክክር ኮሚሽን ውጤታማ የሚሆንበት ኮንዲሽን ይጠባበቃልና ያያልና መፍትሄ ያገኛል ብዬ አስባለሁ አሁን ካለው የግጭት አዙሪት ለመውጣትና ሀገራዊ መግባባት ለመፍጠርም የምክክር ኮሚሽኑ ትልቅ ፋይዳ እንዳለውም ነዋሪዎቹ አንስተዋል በክልሉ የሚገኙ ሁሉም የህብረተሰብ ክፍልም ለምክክሩ ውጤታማነት የበኩሉ ሊወጣ እንደሚገባም ገልጸዋል እኔ የህብረተሰቡ አሁንም ቢሆን በተለይ የአገር ሽማግሌ የሃይማኖት መሪ እነዚህ ምሁራኖችም ቢሆን ምሁራኖችም ቢሆን በዚህ በተፎካካሪ ደረጃ አለን የሚሉም ሰወይ ቢሆኑ እኔ አሁን ይህንን ነው መርዳት ያለባቸው ይህ እድል ሊያመልጠን አይገባም በተለይ ለአማራ ይሄ ነገር ሊያመልጠው አይገባም ሁልጊዜ ጦርነት ሁልጊዜ ተማምተን እንደ ክፉ እንደ ክፉ ባልና ሚስት ወይም እንደ ክፉ ጎረቤት ሲጣላ መኖር አይፈልግም ዋና ዋና ነገሮችን ይዘው በመረጃ መጨረሻ ላይ መፍትሄ አምጭ ተግባር እንደሆነ ህዝቡ ያውቃል ና በዚህ ላይ ከፍተኛ ትብብር ያደርጋል ብዬ ነው ይህንን ስለዚህ አሁን ምንም አይነት ችግር ይገጥማል ብያላስም ለነገር ግን ይህን ለማድረግ እንደተባለው ግጭቱ አለ ይህን ግጭት እነሱ ደፍሮ እዚህ ድረስ ለመምጣት ግጭቱ በመሀል ላይ ብዙ ሳንካዎች አሉ ና እንደ መንግስትም ይህንን በተወሰነ መልክ ሰላሙን አድርጎ እስከተህ ድረስ ቢመጡ ማህበረሰቡ ይቀበላል ብዬ ያስባሉ ያለውን ችግር ለማቅረብ ስለሆነ ያለውን ችግር መፍትሄ ይዘው ሄደው ያንን ሙሄም ፖይንቶቹን እናጥለው ይዘው ወደ ኮሚሽና ወደ ውይይቱ ሊያቀርቡልን ስለሚችሉ በዚህ ያልክ ማህበረሰቡ ይደግፋቸዋል ብዬ እንደ ሀገር እያጋጠሙ ያሉ ግጭቶችንና ለመግባባቶችን በንግግር በመፍታት ሀገራዊ መግባባት ለመፍጠርና ሰላማዊ ሀገር ለመገንባት የምክክር ኮሚሽኑን መደገፍና የአጀንዳ ሀሳቦችን በማቅረብ ሁሉም ተሳታፊ ሊሆን ይገባልም